ሰላም ዶክተር ፕሊን ተስፉ ባላለሁ ከየኒ ሄልዝ ዶክተሮች አንዷ ነኝ። የኒ ሄልዝ በእኛ ለኛ የተዘጋጀ ለሴቶች በስነ ተዋልዶ እና ጤና ዙሪያ ላይ መረጃ በመስጠት ለራሳቸው ጤና በራሳቸው እንዲወስኑ የሚያስችል መድረክ ነው። ይህን መድረክ በነፃ መጠቀም ይችላሉ። በብዛት የምንጠቀመው ሞዴስን ጨምሮ አዲሱ በቅርብ ወደ ገበያ የተዋወቁት ታምፖንና የወር አበባ ካፕ መጥቀስ ይቻላል። የወር አበባ ካፕ ማለት አንድ ሴት በወር አበባ ጊዜ ከአንድ ጊዜ በላይ መጠቀም የምትችለው የንጽህና መጠበቂያ እቃ ነው። የወር አበባ ካፕ ከመግዛታችን በፊት የትኛው መጠን ያለው ወይም ሳይዝ ለኛ ይሆናል ይመቻል የሚለውን ማወቅ አለብን። ይህም የሚለየው በእድሜና በወር አበባ ፍሰት ወይም ብዛት መጠን ነው። እድሜዋ ከ30 በታችና የወር አበባ ፍሰቱ ትንሽ የሆኑ ሴቶች መጠናቸው ትንሽ አነስ ያሉትን መጠቀም ይችላሉ። እድሜያቸው ከ30 በላይና የወር አበባ መጠን ብዛቱ ፍሰቱ ብዙ የሆኑ ሴቶች ደግሞ ሳይዛቸው ትንሽ ተለቅ ያሉትን መጠቀም ይችላሉ። ይህ የወር አበባ ካፕ ወይም ሚኒስትራል ካፕ ይባላል። የተሰራው ከፕላስቲክ ነው፣ ተጣጣፊም ነው። ተቃቀሙን በመጀመሪያ እጃችንን በሳሙና በደንብ መታጠብ፣ በመቀጠልም ጫፉ ላይ ውሃና ውሃ ነክ የሆኑ ቅባቶችን በማድረግ በጎን አጥፎ ወደ ማህፀን ውስጥ በደንብ ማስገባት። የወር አበባ ካፕን አስተጣጣፎች 3 አይነት አሉ። ይህንንም በዝርዝር ለማግኘት ዌብሳይታችንን ይጎብኙ። ይህ የወር አበባ ካፕ ከ6 እስከ 12 ሰዓት መቆየት ይችላል። በ24 ሰዓት ውስጥ ግን 2 ጊዜ መቀየር አለብን። ብዛት ያለው የወር አበባ ፍሰት ካለ ቶሎ ቶሎ ቢቀየር ይመከራል። የወር አበባ ካፕን ከማውጣታችን በፊት እጃችንን በድጋሚ በሳሙና በደንብ መታጠብ፣ ከዛም አጥፈን እንዳስገባ ነው ጫፍ ላይ ያለችውን በማጠፍ ወደ ውጭ ማስወጣት፣ ፈሳሹን በማስወገድ አጥቦ ለሁለተኛ መጠቀም ይቻላል። የወር አበባ ካፕ በንጽህና ከተያዘ ከ6 ወር እስከ 10 ዓመት መጠቀም ይቻላል። ጥቅሞቹም አንደኛ ዋጋው ኪስር አይጎዳም፣ ሁለተኛ ከሞዴስ የበለጠ ደም መጠንን የሚያዝ አቅም አለው፣ ሶስተኛ ቶሎ ቶሎ ስለማይጣል አካባቢ ንጽህናን ለመጠበቅ ያግዛል። ጉዳቱም አንደኛ ማስገባትና ማስወጣቱን እስክንለምደው ድረስ ሊያስቸግረን ይችላል። ሁለተኛ መጠናችንን ማግኘት ሊያስቸግረን ይችላል። ለአንዳንድ ሰዎች አለርጂ ሊሆንም ይችላል። ይህ ቪዲዮ ጠቃሚ ሆኖ እንዳገኙት ተስፋ አደርጋለሁ። ለበለጠ መረጃ በትዊተር፣ ኢንስታግራም፣ ፌስቡክ፣ ቴሌግራም እና ሊንክድን ቻናላችንን ይከታተሉ። ሌላ መረጃ ሰጪ ቪዲዮ ይዘን በቅርቡ እንመለሳለን። አመሰግናለሁ።